ያልተስማማችሁበት ሐሳብ ነበር አልበም ስትሰሩ ስለምን ነበር እንዴት ፈታችሁት? Who is your childhood celebrity crush? Do you have a girlfriend? ሰላም ጋይስ እንደምን አላችሁ? እኔ ጄዲ ነኝ። እኔ ደሞ ኖ ነኝ። ያያችሁ ያላችሁት Ask me anything በድንቅ ቴሌቪዥን ነው። የእናንተን ጥያቄዎች ይዘናል እዚህ ጋር። ለኔ ያመጡት ጥያቄዎች ሆኖ ይጠይቀኛል፣ ለሆኖ የመጡትን ደግሞ እኔ ጠይቀዋለሁ። እስቲ እንጀምር። ሆኖ ያማ ኦኬ። ኮንሰርት መቼ ነው እና እነማንን እንጠብቅ? ሙሉ ዲቴይሉን ነው። ኮንሰርቴ ኤግዛክት ዴቱን መናገር ባልችልም ግን በጣም በቅርብ እንደሆነ ነው መናገር የምችለው እና ኦብቪስሊ ሆኖም አለ ሆኖም በተጨማሪ ደግሞ ሌሎች አሁን ሰሞኑን አብረን ስንሰራ የነበሩ አርቲስቶችም ይኖራሉ። ትንሽ ዲቴል መናገር ካለብኝ አዲሱ አመት ከገባ በኋላ ምን ይመስለኛል። ስለዚህ ጠብቁ ያኔ። እሺ ኡኖ ያማ ምን አይነት ስታይል ነው የሚመቸ? ያለባበስ ስታይል ይላል casual I guess. Okay. Casual. Usually I'm in the studio, so anything comfortable me are going to do. Do you have a girlfriend? No, I don't have a girlfriend. Single. Actually. Who is your childhood celebrity crush, Sheila? Well, there was a lot. ብዙ ነበሩ, but if I had to choose, Rihanna, definitely. Rihanna, yes. All right, let's see. How do you become a rapper? ትንሽ ቀጥታ ጥያቄ ነው ማለት. I don't know, it's I guess you just rap, ማለት. That's you know, የምታደርገው ነገር መሰለኝ. Like if you're rapping, you're going to be called a rapper again. እንዴት ነው ሙዚቀኛ የምትሆነው ከሆነ ጥያቄው? ያው አንድ ሙዚቀኛ ሙዚቃውን ሲያወጣ ያን ፕሮሰስ ያልፈውን እኔ ያለፍኳቸው ብዬ ማልፋት ማስባቸውን ፕሮሰሶች በማለፍ ውስጥ ነው አንድ ሰው ሙዚቀኛ የሚሆነው ብዬ አስባለሁ። ሃው ዱ ዩ ቢካም አ ፕሮዲውሰር? ሁ ኢንስፓየርድ ዩ? ሃው ዱ ዩ ቢካም አ ፕሮዲውሰር? ያው ዩ ኒድ ፓሽን መጀመሪያ፣ ከዛ ሆፕፉሊ ጌት አ ላፕቶፕ ትንሽ ታፍ ነው ግን ላፕቶፕ ያስፈልጋል። ሄድፎን አንድ ዩዥዋሊ ላይክ ዩ ኒድ አ ዶ ኦር ሳምቲንግ የሚጠቀምበት ኢንስትሩመንትም ከሆነ ኢንስትሩመንት አንድ ዩ ጀስት ስታርት አንድ ሁዝ ማይ ፌቨሪት ኢንስፓየር ሁ ኢንስፓየርድ ሚ ጄ ዲላ ዶክተር ነው ማድሊብ እነሱ ናቸው። እሺ አድቫይስ ፎር ኑቢ ሁ ዋንትስ ቱ ቢ ኢን ዘ ሚውዚክ ኢንዱስትሪ? Advice for a newbie on Mindanao. But I'm was saying nagar on bezi sat proactive mon alla yone rasin kadmo askadmo taftaf malatu betam asay no biyasbalu. You got to hustle, you got to find the way in the musica and out to show be mena visual Mindanao branding ni Mindanao maso milutin nagaruch kadmo asu wedefit present mareg yan kelut madaber itekal. Maybe kazochi ብጨምር ምለው ባለው ይሄ ባለን ነገር አንገረቤ። ለምሳሌ አንዳንድ ሰው ልክ ማይክሮፎን ሳገኝ ኦር ስቱዲዮ ልክ ስገባ በቃ ዘፈን እንሰራለሁ አልበሜን እጨርሳለሁ ይላል። እና ኖ ናት ኔሰሰርሊ። አሁን እኛ በስልክ የምንሰራበት ጊዜ ነበር ምናምን ቴሌግራም ላይ ነበር የምንለቀው። ዩቲዩብ ኮንሰፕቱም የለንም ዩቲዩብ የሚባለው ነገር። እና በቃ ያለውን ወይ መጠቀም ሙዚቃ ስሰራ ካጋጠሙ ለየት ያሉ ገጠመኞች ወጣ ብሎ የምትናገረው አለ ወይ? ሁሌ ኤቭሪ ዴይ ያው ስቱዲዮ ነው። ራሳችን አናጨናንቅም። ሶ ኢትስ ላይክ ነፍ ነፍ ነው ያለው። በት ያው ሜቢ የተፍተፍ ሰው ያሰው። ሶ አይ ዶንት ኖ ብዙ ሰው እንዴት እንደሚያስበው ስቱዲዮ ውስጥ አይደለም የሰራነው በፊት እንዳላችሁ። ሶ ቅድም ጄ እንደተጠየቀው ስቱዲዮ ውስጥ አልነበርንም። ሶ ዊ ሃድ ቱ ሪኮርድ ባልዲ ተጠቅመን ጠረጴዛ እንደ ባልዲ ላፕቶፕን አድርገን ለሳውንድ ቡስ ደግሞ ብርድ ልብስ ነበር የተጠቀምነው። ሌላ ብቻ ወዝ
ባለን ነገር ውስጥ ተጠቅመን ነበር የሰራነው ተፍተፍና ትንሽ ወጣ ብሎ የሰራነው እሱ ነው። ያ ዳትስ ኦል አይ ካን ሴ። ጨረሰና ኤስ አይ ኖ ከእያንዳንዱ አስደናቂ የፈርኒቸር ስራው ጀርባ ውበትንና አስደማሚ ምቾትን በተላበሱ የቤት እቃዎች መደብር ውስጥ በጥንቃቄና በፍቅር ከተሰሩ ቤቶች ጀርባ አንድ ምስጢራዊ ጥበብ አለ። ለምሰራቸው ፈርኒቸሮች ከነጥራቱ ዘላቂ ድምን ሰጥቶልኛል። ባንድ ይታ ብቻ የደንበኞች ልብ ትር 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 የሚያደርጉ ምርቶች እንዲሸጥ ረድቶኛል። ለደንበኞች ቀንጡና ለኑሮ ተስማሚ የሆነ ስፍራ እንደፈጠረ ረድቶኛል። የፎም ምርቶቻችንን ቢፈልጉ ለመኝታው ለቢሮ ኦሆኔ ለስቱዲዮ በፈለጉት መጠን ባዘዙን ጊዜ በራሳችን ትራንስፖርት ያሉበት ቦታ ከች እናረግልዎታል። ሹፌር እንጎ ቀስተዳመና። ኦኬ ጋይስ አሁን ደሞ በጋራ አይመጡልን ጥያቄዎች እናነብላችኋለን። ኤስ አይ አብራችሁ አት ናቲ አለማየው ካልበማቹ የትኛው ሙዚቃ ነው የምትወዱት ብሎ ጠይቆናል። ታፍ ነው ያጣላላ አኔ ሁሉ ነው የሚመጭው ከቅመም ጀምሮ ሁሉ መልስ ነው። አዎ ደፍነው አት ኢትስ ኤ ዋይ ጂ how do you sample those creative sounds ማለትም research we do a lot of digging sounds but a lot of albums but in samalen and what are those sounds which you agar you know like yeah us mainstream zafonochun bicha sound baka youtube draw 1970s manam betam dig aragallo na that's how I get them kaza jelesochachin demo annan imetto betam random muzika yachotulnal like on cast lemsali betam test allo na playlist yan playlist sin sama aw ein zafonuma sample nalgo manelo gize allo betam betam definitely harmony 43 how did you guys join Mido Records? I guess ka EP but yani ka malada EP but nabara cuz actually we joined Mido together right launch sidderag tagana nabara technically badrijit level kona kul le geba yeah ah gin nanta kadmachwal nya kadman nabara gin almost 3 years ago 3 amat but nabara kaza launchu and la happen araga sign ka aragum bala ma ba basically we met kan dinget yona muzikachin bemisarabet waqt lay ነውንም ማለዳ ኢፒ እየሰሩ አልቆ ነበር። አዎ አልቆ እኔም የሆነ አልበሜን የሆነ አለ ወስጀው ነው በቃ ከነሱ ጋር የተገናኘ ነው ከነሱ ማራ ቪዲዮን ያቋቋሙት ሰዎች ጋር። ስለዚህ ኢቨንቹሊ ለምን እንደዚህ አናረግም ሚዶ ሬከርድስ የሚል ቪዥን አለ የሚለው ነገር ተነሳ። በዛ ታይም ኦልሬዲ እኛም የተዋወቅ ነው ያኔ ነው ያው ገባን 3 አመት ሆነ ነው መስገን at beti.ag ያልተስማማችሁበት ሐሳብ ነበር አልበም ስትሰሩ ስለምን ነበር እንዴት ፈታችሁት በለው obviously አንተ የኔ እንደዚህ አሁን አፈንግጦ ወጥቶ ይሆን ያጋጨው ጉዳይ ነበር እንደዚህ ፕሮሰሱ ላይ ሜቢ ይሆን የኛ አልተመቸኝም የኛው ሊሆን ይችላል እንጂ ያራጭራሽ እንጂ አለመስማማት ሰው ኦንዲቢዮን ምናን ብለን አው ድረስ ሜቢ ስለመጣ አው ኦንዲቢዮን ምናን ጊዜ ገለን እናቃለን ድረስ ላይ አው አው ታንክስ ነው ስለዚህ ጊዜ ገለን አው እንጂ በጣም በቃ እንስማማለን እኛ ያ ሲንስ ዊ ኖ ሃው ላይክ ስለለመድ ነው አብሮ መስራት ነው ያ ደሞ ታፍ ነው ሙዚቃ እየሰሩ ትንሽ መጋጨት ያው ዩ ዊል ፋይንድ አ ዌይ ቱ ሪዞልቭ ኢት ኤግዛክትሊ ኦ ኦ ዮሚዮ your favorite ethiopian rapper sidar ብዙ ናቸው በጣም ብዙ ናቸው yeah if I had to start yo kas jd yimra bunch of people in sustun i think yeah. on top of uno yalo ani I want to add dankira ezra yes sir and now on le demo betam yetemechay silona skatnati so guys yetekatatalachu yenebarachut ask me anything by dink tv no ne jd name and you know ning abrachu silekoyachu betam namasegnalen yes sir yimmechal